ይህ ዓለም አቀፍ ተጽዕኖ ምንም እንኳን በሁሉም የዓለማት ሀገራት ይከሰት እንጂ አንዳንድ የጥገኛ ፖለቲካ አስተሳሰብ ያላቸው ግለሰቦችና ዓለም አቀፍ የመገናኛ ብዙሃን ችግሩ ከእውነታ የራቀ በማስመሰል የሚሰጡት የተጋነነ መረጃና ዘገባ መናፈሱ አልቀረም። ለዚህም ማሳያ የሆን ዘንድ በቅርቡ በአማራ ክልል ሰሜን ወሎ ዞን ድርቅ በተከሰተባቸው አካባቢዎች የተዛወረው የቢቢሲው ጋዜጠኛ ክላይ ማየር ያሰራጨው ዘገባ መመልከት አንዱ ማሳያ ነው። በዘገባው ከተገለጹት ሰዎች አንዷ የሆነችው ብርቱካን አሊን ያናገረው ይኸው ጋዜጠኛ እርሷ በድርቁ ምክንያት የአምስት ዓመት ልጇን በቅርቡ ለሞት እንደተዳረገ ያቀረበው ዘገባ ከተጠየቀችው ጥያቄና ከሰጠችው መልስ ጋር የማይገናኝ ነበር። When he died, I felt I had lost everything. My family buried his body. Everyone is in hardship. We all have so little to eat because there was no harvest this season. Everyone is suffering. በርግጥ ባብሮ ወረዳ ሀሩ ቀበሌ ነዋሪ የሆነችው ብርቱካን በወቅቱ ክላይ ማይሬ ጠይቃትና እርሷን ያስለቀሳት ጉዳይ ልጇ በምግብ እጥረትና በድርቁ ሰበብ ከመሞቱ ጋር የተያያዘ ነበር ወይም? በድንገት በሽታ ከዘጠኝ ሰዓት ተጀመረ። ከአስር ሰዓት ከዓለም ተለየብኝ። ሞታብኝ። በረሃብ አይደለም ግን ዳቀጣው ችግር ሊደርስባቸው ይችላል። በራያቁብ ወረዳ መንደራ ቀበሌ ነዋሪ የሆኑት አርሶ አደር አበራ ወልዱም በዘገባው ተካቷል። ይመራ ዘንድሮ ይመራ ቢሆንም Although this drought has just started, it's going to get worse. It's already really severe. Some people have died of hunger. አይ ቀደም በጉልበራ ጉዳት የሞተ የለም። አሳየኝ ሲወደቁ ሰው ይተኙ ሰዎች አሳየኝ አለ። አረ የሰየት ይወደቀ ይተኛል ባይቀደም። ይሄ ነው ቃሌ። ይሄን አልሁኝ። በእሊ ነው ምክንያት